ሰላም ጤና ይስጥልኝ ክቡራትና ክቡራን ኢትዮ ቱዴ ቤተሰቦች በእያላችሁበት ሰላምና ጤና እየተመኘው የሰዓቱ መረጃ ይዤ ቀርቤያለሁ። በዚህ ሰዓት ከማስደምጣችሁ መረጃዎች መካከል በሕገ ወጥ መንገድ የተቋቋመው የትግራይ ምክር ቤትና ካቢኔ ሕጋዊ ሰውነት ስለሌለው የፌደራል መንግስት የበጀት ድጎማ እንደማያደርግለት የፌደሬሽን ምክር ቤት ገለጸ። በትግራይ ክልል የፌደሬሽን ምክር ቤት ውሳኔ ቀቡልነት የለውም ሲል የትግራይ ክልል አስታውቋል። ይህንንም በሰፊው የምንዳስስ ይሆናል። የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ መደበኛ አገልግሎትን በተሟላ መልኩ ሊጀምር ነው። ሌላው መረጃ ደግሞ በባህር ዳር እምቦጭ ተገኘ የተባለው ጸረ እምቦጭ አረም መድኃኒትና የተከተለው ውዝግብን የማስደምጣችሁ ይሆናል። ምን ላይስ ደርሷል የሚለውንም እናያለን። ክቡራን አድማጮች፣ እነዚህ መረጃዎች ወሳኝና መደመጥ ያለባቸው በመሆናቸው ወደ እናንተ አደርሳለሁ። ከዛ በፊት ግን ለቻናሉ አዲስ ከሆኑ ሰብስክራይብ እንዲሁም የደውል ምልክቷን መጫኑን አይርሱ። እንዲሁም ሀሳብ አስተያየታችሁን ኮሜንት ላይ ጻፉልን፣ ይደርሰናል። አሁን ቀዳሚ ወደ ሆነው መረጃ አልፋለሁ፣ አብረን እንቆይ። በህገወጥ መንገድ የተቋቋመው የትግራይ ምክር ቤትና ካቢኔ ህጋዊ ሰውነት ስለሌለው የፌዴራል መንግስት የበጀት ድጎማ እንደማያደርግለት የፌዴሬሽን ምክር ቤት ገለጸ። የትግራይ ክልል ምክር ቤትና ከፍተኛ የህግ አስፈጻሚው አካል ህገ መንግስታዊ ቅቡልነት ስለሌላቸው ሁሉም የፌዴራል ተቋማት ምንም አይነት ህጋዊ ግንኙነት ማድረግ እንደማይችሉም የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ ተናገሩ። ይህም በመሆኑም ሁሉም የፌዴራል ተቋማት ከትግራይ ክልል ከፍተኛ አስፈጻሚ አካላት ጋር እንደ ህጋዊ አካላት በመቁጠር ደብዳቤ መጻጻፍ፣ መረጃ መላላክ፣ የፌዴራል ተቋማት ለክልል ተቋማት የሚሰጧቸውን ድጋፎች መስጠት፣ በፌዴራል ደረጃ የሚካሄዱ መድረኮች ላይ ማሳተፍ የመሳሰሉ ጉዳዮችን ማድረግ አይቻልም ብለዋል። በአንጻሩ የትግራይ ህዝብ መሰረታዊ የልማትና የአገልግሎት ተጠቃሚነቱ እንዳይስተጓጎል እንደ ቀበሌ፣ ወረዳ፣ ከተማ ካሉ ህጋዊ የክልሉ መዋቅር ጋር ብቻ ግንኙነት እንደሚደረግና ይህም በሚዋቀር ኮሚቴ ክትትል እንደሚደረግ አቶ አደም ፋራህ በተለይ ለኢቲቪ አስታውቋል። ከዚህ ውሳኔ ሊደርስ የቻለው የትግራይ ክልል መንግስትና ገዢው ፓርቲ ህወሓት የፌዴሬሽን ምክር ቤት ውሳኔን ባከበረ መልኩ የስራ ዘመኑ በምክር ቤቱ ውሳኔ የተራዘመውን የክልሉን ምክር ቤት የህግ አስፈጻሚ አካል ወደ ቦታው መመለስ ስላልቻለ ነው ብለዋል። አፈ ጉባኤው ውሳኔው የትግራይ ህዝብ ይህ ህገ መንግስታዊ አካሄድ እየተከተለ ባለ ቡድን ምክንያት ከሰላም ልማትና መሰረታዊ አገልግሎት አንጻር እንዳይጎዳና የትግራይ ህዝብ እንደ ሌሎቹ የሀገራችን ህዝቦች መሰረታዊ የልማትና የደህንነት አገልግሎቶች እንዲያገኙ ታስቦ መተላለፉንም አመልክቷል። ይሄ ሊሆን የቻለው ለትግራይ ህዝብ ካለን ክብር ነው ብለዋል አፈ ጉባኤው። ትግራይ ክልል የፌዴሬሽን ምክር ቤት ውሳኔ ቅቡልነት የለውም ሲል አስታወቀ። እንደሚታወሰው የኢትዮጵያ ፌዴሬሽን ምክር ቤት የፌዴራል መንግስቱ ከህግ ውጭ እየተንቀሳቀሰ ነው ካለው የትግራይ ክልል መንግስት ጋር ያለውን ግንኙነት ማቋረጡን መዘገባችን ይታወሳል። ለዚህም የትግራይ ክልል ምላሽ ሰጥቷል ማለት ነው። የትግራይ ክልል ምክር ቤት አፈ ጉባኤ አቶ ሩፋኤል ሽፈረ የትላንቱ የፌዴሬሽን ውሳኔ ቅቡልነት የሌለው ነው ሲሉ ተናግረዋል። አፈ ጉባኤው የፌዴሬሽን ምክር ቤት ከመስከረም 25 2013 ዓ.ም ጀምሮ የስልጣኑ ዘመን ማብቃቱን በመጥቀስ ያስተላለፈው ውሳኔ ህጋዊ መሰረት የለውም፣ ተቀባይነት የለውም፣ ተግባራዊም ሊሆን አይችልም ብለዋል። ከክልሉ መንግስታት በታች ያሉ የዞን የወረዳና የቀበሌ መዋቅሮችን የማደራጀት ስልጣን የክልሉ መሆኑን የሚናገሩት አፈ ጉባኤው የፌዴራል መንግስት በቀጥታ ወደ ታች ወርዶ ሊሰራ የሚችልበት ህጋዊ ስልጣን የለውም በማለት ውሳኔውን የአህዳዊነት አስተሳሰብና ተግባር ሲሉ ኮንነዋል። አፈ ጉባኤው ሩፋኤል የፌዴሬሽን ምክር ቤት በህገ መንግስቱ መሰረት የብሔር ብሔረሰቦች ወኪል ነው ካሉ በኋላ በዋናነት ከየክልሎች የሚወከሉ አባላት ያሉበት ምክር ቤት መሆኑን ይገልጻሉ። ምክር ቤቱ ስልጣኑ ከህገ መንግስቱ ውጭ የህገ መንግስት ትርጉም በመስጠት ያራዘመ ስለሆነ ህገ መንግስታዊ መሰረት የለውምም ብለዋል። ምክንያቱም የክልል ምክር ቤቶችም ሆኑ የህዝብ ተወካዮች ምክር ቤት በየአምስት ዓመቱ ምርጫ ማካሄድ አለባቸው በማለት በቂ ያልሆነ ምክንያት በማቅረብ ህገ መንግስታዊ ትርጉም ሰጥቶ ስልጣኑን ያራዘመ ስለሆነ ህገ መንግስታዊ መሰረት የለውምም ብለዋል። ከዚህ በፊትም የትግራይ ክልል ምክር ቤት ተወካዮች በፌዴሬሽን ምክር ቤት እንደማይሳተፉ አስታውቋል። ለዚህም ምክንያቱ የምክር ቤቱ የስልጣን ዘመን ስላበቃ አዲስ ምርጫ ተደርጎ ክልሎች ወኪሎቻቸውን ለፌዴሬሽኑ ምክር ቤት መላክ ስላለባቸው መሆኑን አንስተዋል። አፈ ጉባኤው የምክር ቤቱን ውሳኔ ተፈጻሚነት የሌለው በማለት ለህጋዊ አካልና ለትግራይ ህዝብ ያለውን ንቀት ለማሳየት ካልሆነ በስተቀር በማለት ከ2.7 ሚሊዮን በላይ ሰው ምርጫ ላይ ተሳትፎ ተወካዮችን መምረጡን አስታውሷል። የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ በሀገራችን በተከሰተው የኮቪድ-19 ወረርሽኝ ምክንያት በከፊ
ላቋርጦት የነበረውን መደበኛ አገልግሎት ወረርሽኙን ታሳቢ ባደረገና በተሟላ መልኩ ሊጀምር ነው። ኤጀንሲው የመደበኛ ፓስፖርት ድሳትና አዲስ ጥያቄ ከጥቅምት 2 ቀን 2013 ዓ.ም ብረት ጀምሮ በሁሉም ኤጀንሲው የክልል ቅርንጫፍ ቢሮዎች አገልግሎት መስጠት ይጀምራል። በአዲስ አበባ ቢሮ ደግሞ ከዳር 1 ቀን 2013 ዓ.ም ብረት ጀምሮ ሁሉም መደበኛ አገልግሎቶቹን እንደሚጀምሩ ገልጿል። በኦንላይን ፓስፖርት ለማደስና ለአዲስ ፓስፖርት ቀጠሮ ለማስያዝ የማመልከቻ አገልግሎት ከጥቅምት 10 ቀን 2013 ዓ.ም ብረት ጀምሮ እንደሚሰጥ ተጠቅሷል። ለውጭ አገር ዜጎች በኦንላይን ቪዛ የማራዘምና ጊዜያዊ የመኖሪያ ፈቃድ የማደስና አዲስ የመጠየቅ አገልግሎት ከጥቅምት 2 ቀን 2013 እንደሚጀምርም አመልክቷል። የትውልድ ኢትዮጵያዊ መታወቂያ አድሳትና ጥያቄ መደበኛ አገልግሎት እንዲሁም ከጥቅምት 2 ቀን 2013 ዓ.ም ብረት ጀምሮ እንደሚሰጥ የኤጀንሲው ዋና ዳይሬክተር አቶ ሙጂብ ጀማል ገልጿል። የትውልድ ኢትዮጵያዊ መታወቂያ አድሳትና ጥያቄ መደበኛ አገልግሎት እንዲሁም ከጥቅምት 2 ቀን 2013 ዓ.ም ብረት ጀምሮ እንደሚሰጥ የኤጀንሲው ዋና ዳይሬክተር አቶ ሙጂብ ጀማል ገልጿል። በዚህ ወቅት የኤጀንሲው ሰራተኞችና አመራሮች ገበታ ለሀገር ለተሰኘው ሀገራዊ የልማት ፕሮጀክት የአንድ ወር ደሞዛቸውን ለመስጠት ቃል መግባታቸውን ከኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ድረገጽ ያገኘነው መረጃ ያመለክታል። ወደ ቀጣዩ መረጃ ሳልፍ ተገኘ የተባለው የጸረ እምቦጭ አረም መድኃኒትና የተከተለው ውዝግብ። የእምቦጭ አረም የኢትዮጵያን ትልቁን ሐይቅ ጣና ላይ ተንሰራፍቶበት የሐይቁንና በዙሪያው የሚገኙ ነዋሪዎችን ህልውና ስጋት ውስጥ ከከተተው ዓመታት ተቆጥሯል። አረሙ ያለ መፍትሄ ከዓመት ዓመት በሐይቁ ላይ እየተስፋፋ ለሌሎች በአገሪቱ ለሚገኙ ውሃ አካላት ሊተርፍ እንደሚችል እየተነገረ ቆይቷል። በየጊዜው የሰው ጉልበትን በመጠቀም ከተወሰነው ሐይቁ ክፍል ላይ አረሙን ለማስወገድ ከሚደረገው ጥረት ባሻገር የተለያዩ ባለሙያዎችና በጎ ፈቃደኞች ለወራሪው አረም የሚሆን መፍትሄ ለማግኘት ይሆናል ያሉትን የበኩላቸውን ሲያደርጉ ቆይቷል። በሰው ጉልበትም በቴክኖሎጂም የተደረጉት ጥረቶች ውጤት ስላላስገኙ የአረሙ መስፋፋት እየጨመረ ይገኛል። ሰሞኑን ግን መርጌታ በላይ አዳሙ የተባሉ ግለሰብ ለዚህ አሳሳቢ አረም መፍትሄ የሚሆን መድኃኒት እንዳገኙ ሲናገሩ ተሰምቷል። ይህ ከእጽዋት ተዘጋጅቶ ለሰባት ዓመታት ሙከራ ሲያደርጉበት እንደቆየ የሚናገሩለት መፍትሄ እምቦጭ አረምን ድራሹን የሚያጠፋ መድኃኒት ነው ሲሉ ተናግሯል። መርጌታ በላይ እንደሚሉት መድኃኒቱ እምቦጭ ላይ ከተረጨ ከ24 ሰዓታት በኋላ አረሙን እንደሚያደርቀው ይናገራሉ። ይህንን ስራቸውንም በዘርፉ ለተሰማሩ ባለሙያዎች አሳይቼ ማረጋገጫም አግኝቻለሁ ብለዋል። መድኃኒቱ ላይ የተደረገው ሙከራ መርጌታ በላይ የቀመሙትን መድኃኒት ወደ ባህር ዳር ዩኒቨርሲቲ በመውሰድ ለባለሙያዎች አሳይተዋል። የተግባር ሙከራም እንደተደረገበት ይናገራሉ። ይህንንም ሙከራ በቅርበት የተከታተሉት በባህር ዳር ዩኒቨርሲቲ የኬሚካል ኢንጂነሪንግ መምህር የሆኑት ወይዘሮ ፍትፍቴ መለሰ ናቸው። መምህርቷ የዶክትሬት ዲግሪያቸውን በእምቦጭ አረም ላይ እየሰሩ ይገኛሉ። መርጌታ በላይ ለእምቦጭ አረም ማስወገጃነት ያገለግላል ያሉትን መድኃኒት በዩኒቨርሲቲው አማካኝነት ሙከራ እንዲደረግበት ሲጠየቁ ለጉዳዩ ቅርበት ያላቸው ወይዘሮ ፍትፍቴ በዩኒቨርሲቲው የቴክኖሎጂ ኢንስቲትዩት ሳይንቲፊክ ዳይሬክተር እንደተመደቡም ተገልጿል። ጥያቄ በመድኃኒቱ ላይ። ይህንን ተከትሎም ባህር ዳር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ሳይንቲፊክ ዳይሬክተር ለመርጌታ በላይ አዳሙ ስለ ስራቸው ውጤት ማረጋገጫ ደብዳቤ መጻፉንም ገልጿል። ነገር ግን በአማራ ክልል የጣናና የሌሎች የውሃ አካላት ባለስልጣን ዋና ዳይሬክተር የሆኑት ዶክተር አያሌው ወንዴ ግን ይህንን የማረጋገጫ ደብዳቤ አይቀበሉትም። ይህ በግለሰብ ደረጃ የተሰጠ አስተያየት እንጂ ሁሉም የሚመለከታቸው አካላት ተካተውና ሳይንሳዊ መንገድን ተከትሎ የተረጋገጠ ነገር አይደለም ይላሉ። ቀደም ሲል መርጌታ በላይ መድኃኒቱን እንዳገኙ ወደ እርሳቸው ቢሮ እንደሄዱ የሚገልጹት ዶክተር አያሌው ወንዴ የተባለውን መድኃኒትም ከአንድ ዓመት በፊት ሙከራ አድርገንበት ውጤት አላየንበትም ብለዋል። መርጌታ በላይ ይህንን በተመለከተ ሙከራውን ብናደርግም በተቋም ውስጥ ባሉ ኃላፊዎች የተሰጠኝ ምላሽ አንድ ጊዜ አይሰራም፣ ሌላ ጊዜ ደግሞ ይሰራል የሚል ነበር። በመሆኑም ሁኔታው ስላላስደሰተኝ ግንኙነቴ ተቋርጧል የሚል ምላሽ ሰጥቷል። ሙከራና ውዝግብ። በሌላ በኩል ከዚህ ቀደም መርጌታ በላይ ከደብረ ማርቆስ ዩኒቨርሲቲ ጋር ለመስራት መድኃኒቱን ይዘው በመሄድ በዩኒቨርሲቲው የአዲስ አለማየሁ የባህል ጥናት ተቋም ዳይሬክተር አቶ ግዛቸው አንዳርጌ ገልጿል። እሳቸው እንደሚሉት መርጌታ በላይ አዳሙን አረሙን ያስወግዳል ያሉት መድኃኒትን እንዲሞከርላቸው ዩኒቨርሲቲውን በደብዳቤ ጠይቀው የአዲስ አለማየሁ የባህል ጥናት ተቋም የተለያዩ ሙያተኞችን በማዋቀር ሙከራውን መርጌታ በላይ ባሉበት ማካሄዱን አስታውሰዋል። ከመጋቢት 26 እስከ ሚያዝያ 6 2011 ዓ.ም ባለው ጊዜ ውስጥ በጎንደር ዙሪያ ወረዳ ማክሰኝታ አካባቢ በተመረጠ አንድ ስፍራ በሚገኝ
የምቦጭ አረም ላይ ገለሰቡ ያዘጋጁት 25 ሊትር መዳኒት በመርጨት ሙከራ መደረጉን አቶ ግዛቸው ተናግሯል። በዚህ ጊዜ ሙከራው የተረገበት ቦታ ከምንም ነገር ንክኪ ነጻ መሆን ስለነበረበት ውጤቱ እስከሚታወቅ ድረስ ስፍራውን የሚከታተል ጥበቃ ተመድቦ እንደነበርና ከሙከራው በኋላ የተገኘ ውጤት ካለ ለመመልከት ወደ ቦታው ሲኬድ ግን ምንም ለውጥ አላየንም ሲሉ ገልጿል። መዳኒቱ በተሞከረበት ወቅት የነበሩት መርጌታ በላይ ግን የተገኘውን ውጤት ከሌሎች ባለሙያዎች ጋር እንዲመለከቱ ቢጋበዙም ሳይሳተፉ መቅረታቸውን አቶ ግዛቸው ጠቅሰው በቀጣይም ከዩኒቨርሲቲው ጋር ግንኙነታቸው ሙሉ ለሙሉ አቋርጧል ብለዋል። በሌላ አካል ያልተሰራ አዲስ ግኝት መሆኑን በማረጋገጥ ነው ሲሉ ስራቸው በስማቸው መመዝገቡን ይናገራሉ። ውድ ኢትዮ ቱዴ ቤተሰቦች የሰዓቱን መረጃ በዚህ አበቃሁ። ከሰዓታት በኋላ በሌላ አዲስ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም፣ ጤናና ፍቅር ከእናንተ ጋር ይሁን።